በኢትዮጵያ በርካታ የሲቪል ማህበረሰብ ድርጅቶች ተመዝግበው የሚንቀሳቀሱ ሲሆን ድርጅቶቹ በዲሞክራሲ ግንባታ፣ በዘላቂ ሰላም እና በሌሎችም የዜጎችን ተጠቃሚነት በሚያረጋግጡ ጉዳዮች ላይ እየሰሩ ይገኛሉ። ሀገራዊ ለውጡን ተከትሎ በተፈጠረላቸው ምቹ ምህዳር ሳቢያ የሲቪል ማህበረሰብ ድርጅቶች ቁጥር 60% መጨመሩም ይነገራል። የማህበረሰብ ድርጅቶች ሪፎርም አጠቃላይ ውጤቱ የሀገርና የህዝብ ተጠቃሚነትን ማረጋገጥ ነው። ሌላ ዓላማ የለውም። የሚመዘገቡ የሲቪል ማህበረሰብ ድርጅቶች የሚንቀሳቀሱ የሲቪል ማህበረሰብ ድርጅቶች ውጤታማ ስራዎችን ማከናወን ይኖርባቸዋል። ህግን እና የተቋቋሙበትን ዓላማ ተከትለው ስራዎችን በማከናወን የህዝብን ተጠቃሚነት የሚያረጋግጡ መሆኑን ማሳየት ይጠበቅባቸዋል። ባለፈው የሪፎርም ዓመታት ወደ 60% የሚሆን አዳዲስ የሲቪል ማህበር አሁን ካሉን የሲቪል ማህበረሰቦች ውስጥ 60% በላይ የሚሆኑት አዳዲስ የመጡ የሲቪል ማህበረሰቦች ናቸው። ቁጥራቸው ጨምሯል። ለሀገርም የሚያደርጉት አስተዋጽኦ ቀላል አይደለም። ሴቶችን፣ ህጻናትንና አረጋውያንን በመደገፍ ረገድ አመርቂ ስራ እየሰሩ የሚገኙ የሲቪል ማህበረሰብ ድርጅቶች እንዳሉ ሁሉ ከህግ አግባብ ውጭ ሲሰሩ የነበሩ ከ1700 በላይ የሲቪል ማህበረሰብ ድርጅቶች ፍቃድ መሰረዙም ነው የተመላከተው። ከዚህም ባሻገር ለስራቸው ምቹ መደላድልን ለመፍጠር በመንግስት የተሰጣቸውን መሬት ላልተገባ አላማ ሲያውሉ የተገኙ የሲቪል ማህበረሰብ ድርጅቶችም የእርምት እርምጃ ተወስዶባቸዋል ተብሏል። ወደ 205 የሚሆኑ የሲቪል ማህበረሰብ ድርጅቶች ላለፉት 2-3 ዓመታት የፋይናንስና የስራ አፈጻጸም ሪፖርታቸውን አላቀረቡ። በተደጋጋሚ በሚዲያ ጥሪዎችን አስተላልፈናል፣ ሪፖርት እንዲያቀርቡ፣ ህልውናቸው እንዲያረጋግጡ። ለዚህ ጥሪ ምላሽ አልሰጡም። 1514 የሚሆኑ ድርጅቶች መዝገብ ላይ ያሉ፣ ስማቸው አለ፣ ፋይል አላቸው፣ ነገር ግን ደግሞ ተመዝግበው ፍቃድ አልወሰዱ። እነሱንም በተደጋጋሚ በተለያዩ ምክንያቶች ይሆናል በሚል ለመታገስ ተሞክሯል። ጥሪ ቀርቦላቸዋል። በአጠቃላይ እንግዲህ ከ1700 በላይ የሚሆኑ ናቸው በድምሩ ማለት ነው። እነዚህ ድርጅቶች ተሰርዘው ህልውናቸው እንዲያጡ ተደርጓል። የባንክ አካውንታቸው እንደዚሁም ታግዷል ማለት ነው። 11ኛው የኢፌዴሪ የሲቪል ማህበረሰብ ድርጅቶች ባለስልጣንና የፌዴራልና የክልል ባለድርሻ አካላት የጋራ ጉባኤ ተካሂዷል። ጉባኤው በየ4 ወራቱ የሚካሄድ ሲሆን የአሁኑ ጉባኤ በአዲስ አበባ ከተማ አስተዳደር አዘጋጅነት ተካሂዷል። የጉባኤው ዓላማ በሲቪል ማህበረሰብ ድርጅቶቹ እንቅስቃሴ ሀገርና ዜጎች ተጠቃሚ እንዲሆኑ ኃላፊነት ባላቸው የመንግስት አካላት ለመከታተል የሚያስችል ምቹ መደላድል መፍጠር ነውም ተብሏል። ልምድ እየተለዋወጠን ድክመታችንን ከዛ ውስጥ አውጥተን ወደፊት ማስተካከል እንዴት እንደሚገባል በዛ ላይ የምንነጋገርበትና ቢያንስ ከሀገሪቷ እቅድ ጋር እቅዶቻችን መንግስት ካወጣው እቅድ ጋር ሳይጋጭ አንድ ላይ መሄድ እንዲችል ያንን ታርጌት ፎከስ አድርገን ነው እየተሰበሰብ ነው እና ሰራን ያለን። በጉባኤው ላይ የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ የሲቪል ማህበረሰብ ድርጅቶች ለሀገር ግንባታ ከፍተኛ ሚና እንዳላቸው አንስተው ጉባኤው ለጋራ ሀገራዊ ግንባታ በቅንጅት ለመስራት ያስችላልም ነው ያሉት። በከተማ አስተዳደሩ የሚንቀሳቀሱ የሲቪል ማህበረሰብ ድርጅቶች የመንግስትንና የከተማ አስተዳደሩን አቅጣጫ መሰረት በማድረግ የህብረተሰቡን ጥያቄዎች ለመመለስ በመንቀሳቀስ ላይ የሚገኙ ሲሆን ቁጥራቸው አነስተኛ ቢሆንም በገቡት የፕሮጀክት ውል ስምምነት ከመፈጸም አኳያ አብዛኛዎቹ ጥሩ እንቅስቃሴ ቢያደርጉም ውስንነቶች የሉም ማለት ግን አይቻልም። እነዚህን ውስንነቶችና እጥረቶች በጋራ በመምከር በማስተካከል ለዘላቂ ልማታችን የጋራ ውጤት ለማስመዝገብ የሁሉም ድርሻ ወሳኝነት አለው።